ለናንተ ይሁን የተወደዳችሁ ቅዱሳን እንዴት አላችሁ? ጌታ ኢየሱስ የተባረከ ይሁን። ዛሬ እንግዲህ በፊታችሁ የመጣሁበት አንድ ለየት ያለ ሐሳብ ለመናገር ነው። እንዲሁ በሶሻል ሚዲያ ላይ ሲዟወሩ ከተመለከትኳቸው አንድ ነገር ላይ በዛ ጉዳይ ላይ ለማውራት ብዬ ነው እንግዲህ የመጣሁት። ምንድነው እንግዲህ የኤጳፍራ የክርስቶስ ቤተክርስቲያን መስራችና ባለራዕይ የሆነው ፓስተር ቸርነት ወይም ፓስተር ቸሬ የተናገራቸው ንግግሮችን በሶሻል ሚዲያ ላይ ሲመላለሱ ተመልክቼ ነው። እንግዲህ ለመጀመሪያ ጊዜ አይደለም ሲናገር የነበረው፣ ከዚህ በፊትም ሲናገር ነበረ። ወንጌል ተኮር የሆነ በወንጌል ዙሪያ ላይ አንዳንድ ሀሳቦችን ሲሰነዝር እየተመለከትኩኝ ነው። እንግዲህ ይሄኛውን እንግዲህ ለሁለተኛ ጊዜ ነው ይህንን ያየሁትኝ። የመጀመሪያውን ቪዲዮ ተመልክቼ እንደ ቤተክርስቲያን መጽሐፍ ቅዱስ እንደሚለው ኦርደር ፓስተር ቸሬን ኮሚኒኬት ለማድረግ ሞክሬ ነበረ። ኮሚኒኬት ማድረግ አልቻልኩኝም፣ በስልኩ ማግኘት ስላልቻልኩኝ እሱን ግን ቴክስት ለማድረግ ሞከርኩኝ እና እንግዲህ ያ ቴክስቱ እንደደረሰው አምናለሁኝ። ምክንያቱም የመጀመሪያ ጊዜ ላይ ወንጌል መሰበክ የለበትም፣ መንገድ ላይ ወጣችሁ ወንጌል መስበክ የለባችሁም የሚል አይነት አንድምታ ያለው ወንጌልን ዳይሬክትሊ አታክ የሚያደርግ በመንገድ ላይ ወጥተው ስለ ክርስቶስ ኢየሱስ አዳኝነት የሚሰብኩ የሚናገሩ ብዙ ነፍሳትን በጣም ከባድ ቻሌንጅ ውስጥ እያለፉ ብዙ ነፍሳትን ለክርስቶስ ኢየሱስ የሚማርኩ እህቶቼን ወንድሞቼን ቀጥታ አታክ የሚያደርግ ከዛ ባለፈ ወንጌልን ሙሉ ለሙሉ የሚመታ ሐሳብ ነበረ ሲሰነዝር እዛ ላይ የተመለከቱት። ግን ባይል ያለው ወንጌል የምስራች ነው እንዴ? ነው? እኔ ምስራች አይሰማኝም። ይሰማችኋል እናንተ? እኔ ኩነኔ ነው የሚሰማኝ። የሚኮንኑ ሰዎች ናቸው ያሉት። ወዮልህ፣ እያንዳንድ ሲኦል ትገባለህ፣ ጫት እየበላ ይበላሃል እሳቱ ነው። እኔ በጌታ ባልሆን አልቀበልህ፣ ጠፈጥፍህ ነበር። እኔ አርጌዋለሁ፣ በጫት እንጨት ገርፍ ያለው እኔ ማት ጴንጤ ቸኩዬ ነገሮችን ከማለት በፊት በራሴ መሄድ የሚኖርብኝን መንገድ ለመሄድ ሞክሬ ዝም አልኩኝ። ያኛውን አሁን ደግሞ ሁለተኛ አንድ ቪዲዮ ተለቆ ተመለከትኩኝ። ያም ቪዲዮ ምንድነው ለኦርቶዶክስ እምነት ተከታዮች በፍጹም ወንጌል መሰበክ የለበትም፣ ስለ ኢየሱስ አዳኝነት መነገር የለበትም የሚል አንድምታ ያለው እንትን ቪዲዮ ተለቆ አይቻለሁኝ። ሄዳችሁ ድብን ያሉ ኦርቶዶክሶችን ጌታን ተቀበል ምናምን አትበሉ። ሼም ምናምን የለም እንዴ? ማን ነው ጌታ? ጥሩልኝ እስቲ። ምን ነው ድምጻችሁ ጠፋ? ኢየሱስ ነው አይደል? ኢየሱስ የለም እነሱ ጋር? እንደሱ ነው የምታምኑት? በጣም ተረጋጉ። ወንጌል እንሰብካለን ብለው በጣም ብዙ ሰው እያበላሸ ነው። ይሄ በጣም ሾኪንግ ነው። ምክንያቱም የመጀመሪያ ሜቢ በሆነ ነገሮች ተናዶ በሆነ ነገሮች ዲስአፖይንትድ ሆኖ የተናገረው ንግግር ነው ብዬ አስቤ ነበር የመጀመሪያ ጊዜ የተለቀቀው ቪዲዮ። አሁንም ላይ ግን ድጋሚ እንደዚህ አይነት ቪዲዮ ሲለቀቅ ይሄ የፓስተር ቸሬ ወይ ተናዶ ወይ በሆነ ነገር በስሜታዊነት የተናገረው ንግግር ሳይሆን በትክክለኛ የፓስተር ቸርነት አቋሙ እንደሆነ የተረዳሁበት አጋጣሚ ነው። ከዛም በፊት ብዙ በእሱ ዙሪያ ያሉ እሱን የሚቀርቡ ሰዎችን ለመጠየቅ ለማናገር ሞክሬ ይህንን ሀሳብ እንደሚያምንበት አቋሙ ይሁን እንደሆነና ይህንን አቋም እንደሚያራምድ ተገንዝብ ያለሁኝ እና ዛሬ እንግዲህ በግልጽነት እንደ ወንጌል አገልጋይነቴ ወንጌልን እንደ ወንጌል ሰባኪነቴ ለኢየሱስ ነፍሳትን ለመማረክ እንደተጠራ እንደዛ ሰው ለፓስተር ቸሬ ይህንን ነገር መናገር እፈልጋለሁኝ። በመጀመሪያም የተናገርከው ንግግር በጣም ሐሰትና ትክክል ያልሆነ መጽሐፍ ቅዱሳዊ መሰረት የሌለው
ነው ወንጌልን መስበክ የለባችሁ መገላ የሚል ሐሳብ ይዘ የተናገረው ማለት ነው። ይሄ በጣም I was very shocked ይሄንን ሐሳብን ስሰማ ማለት ነው። ምክንያቱም አንተ የቤተክርስቲያን መጋቢ ነህ። ስለዚህ በአንተ ቤተክርስቲያን ውስጥ ያሉ እህቶችና ወንድሞች ማለት አንተ በአንተ መጋቢነት ጥላ ስር ያሉ ወገኖችን በእንደዚህ አይነት መንገድ ስለ ወንጌል እንደዚህ አይነት መንገድ ከሆነ መታስተምራቸው አደጋ ላይ ናቸው ያሉት ብዬ አስባለሁ። ምክንያቱም ወንጌል መሰበክ አለበት በየትኛውም ቤተክርስቲያን በምንም አይነት ሁኔታ ውስጥ ብታልፍ፣ በድካም በየትኛውም መንገድ ብታልፍ ወንጌል ግን መሰበክ አለበት። እዚህ ምድር ላይ የተቀመጥ ነው እዚህ ምድር ላይ ያለ ነው ወንጌል ልንሰብክ ነው። በሰማይና በምድር ያለው በልጁ በክርስቶስ የመጠቅለልን ያንን የእግዚአብሔርን አጀንዳ ለማሳካት ያንን አቺቭ ለማድረግ ነው እዚህ ምድር ላይ ያለ ነው። ስለዚህ እዚህ ምድር ላይ የተቀመጥንበትን ዓላማና ሐሳብ የሚመታ ይሄንን ዓላማና ሐሳብ የሚያጨናግፍ ነገር ነው እየተመለከትኩኝ ያለሁት አንተ በምትናገራቸው ንግግሮች ማለት ነው። በሁለተኛ ደረጃ ሁለተኛ ላይ የሚያስተላልፈው የኦርቶዶክስ እምነት ተከታዮች ወንጌል ሊሰበክላቸው አይገባም ያልከው፣ እኔ በጣም የኦርቶዶክስ እምነት ተከታዮችን በጣም ወዳለሁኝ በጣም አከብራለሁ። ቤተሰቤ ባክግራውንድም ከዛ ነው በደንብ በጣም አከብራለሁ። ግን የኦርቶዶክስ እምነት ተከታዮች ወንጌል እውነተኛ ወንጌል መዳን በኢየሱስ ክርስቶስ ብቻ ነው የሚለው ያ ወንጌል ያስፈልጋቸዋል። ምክንያቱም መዳን በኢየሱስ ኢየሱስ ክርስቶስን በማመን ኢየሱስ ክርስቶስን የግል አዳኝ አድርጎ እሱ በቀራንዮ መስቀል ላይ የሰራውን ያንን ሥራ አምነው ለእኔ ነው የተሰራው አዳኝ ነው እሱ ብለው እሱን ብቻ አምነው መከተል ጽድቅ የሚገኘው መዳን የሚገኘው የዘላለማዊ ሕይወት የሚገኘው ክርስቶስ ኢየሱስን በማመንና በማመን ብቻ ነው የሚለውን እውነት ሊያውቁ ሊረዱ ሊነገራቸው ሊሰበክላቸው ይገባል። አንተ እንዳልከው የስ የኦርቶዶክስ እምነት የኦርቶዶክስ ቤተክርስቲያን ስለ ኢየሱስ ስለ አማኑኤል ዘርዘረ የኢየሱስን ስንበት ስለ መዳን ያለ የስ ያውቃሉ። ግን መዳን ኢየሱስን በማመንና እሱን በመከተል ነው የሚል አስተምሮ የላቸውም። በመስራት እንደሆነ ትዛዛትን በመጠበቅ አስርቱ ትዛዛትን ከዛም ያለፉት ትዛዛቶችን በመፈጸም በመስራት ተስካር በማውጣት ሰው ሲሞት ፍትሃት በመፍታት በተለያየ አይነት መንገድ ሰው መዳንን ማግኘት ይችላል ብሎ ብላው የኦርቶዶክስ ቤተክርስቲያን እያስተማረች ያለችው በአሁኑ ሰዓት ላይ ሰው ስለ ሃይማኖቱ ብሎ ስለተደባደበ ስለተገደለ ሰማዕታት ይሆናል። በተለያየ አይነት መንገድ በተለያዩ በመላእክት በጻድቃን ሰማዕታት በሚባሉ ሁሉ ቅዱሳን በሚባሉ ሁሉ መዳን መገኘት ይችላል ብላ ነው የምታምነው። ሌላ ኦርቶዶክስ ቤተክርስቲያን ማርያም ስለ ሰው ልጆች ኃጢአት እንደሞተች ይናገራል። በተአምረ ማርያም ላይ ደሟን እንዳፈሰሰች እንደሞተች ተአምረ ማርያም ይናገራል። ይሄ ተአምረ ማርያም ከቅዳሴ በኋላ በየጊዜው የሚነበብ መጽሐፍ ነው። ስለዚህ የኦርቶዶክስ እምነት ወይም የኦርቶዶክስ ቤተክርስቲያን ወንጌል አያስፈልጋትም መዳን በኢየሱስ ብቻ ነው የሚለው እምነት አያስፈልጋትም እያልክ ከሆነ ለኔ ያ ከባድ ነው። የክርስቶስ ኢየሱስ ወንጌል ላይ በአገነስ ሆኖ መነሳት ነው የሚሆነው። ስለዚህ በጣም የምወድህ በጣም የማከብርህ ፓስተር ቸሪ ይሄንን ነገር እንድታስብበት ፈልጋለሁ። ዛሬ በዚህ ቪዲዮ የመጣሁት በግልጽ መናገር ስላለብኝ ነው። አካሄድ እየተናገርከው ያለው ንግግር አቋም ከወንጌል አንፃር ከመጽሐፍ ቅዱስ አንፃር ፈትኘው መዝኘው
ባዶ ሆኖ ሮንግ ሆኖ ስተት ሆኖ አግኝቼዋለሁ። ስለዚህ ይህንን እውነት እንድታስተካክለው በጌታ ፍቅር እጠይቃለሁ። ወንጌልን እንዳታጣምም፣ ወንጌልን እንዳትሸቀጠው፣ እውነትን መናገር አለብን። የስ ወንጌል መስበክ ያስፈልጋል። ገና አደባባዮች በወንጌል እሳት ይጥለቀለቃሉ። ብዙዎች ወደ ክርስቶስ ኢየሱስ መንግስት ይፈልሳሉ። ሙስሊሙ፣ ኦርቶዶክሱ፣ ካቶሊኩ፣ ቡዲስቱ፣ ጆሆቫው ሁሉ አዳን ወደ ሆነ ወደ ትክክለኛው ወደ ኢየሱስ ይመጣሉ። ወንጌል ይሰበካል። ይህንን መልእክት ሰምታችሁ ኦፌንድ ሆናችሁ፣ ፓስተር ተለ ያስተላለፈውን መልእክት ሰምታችሁ ኦፌንድ ሆናችሁ ወይም ዲስከሬጅ ሆናችሁ እህቶቼ ወንድሞቼ ካላችሁ ልንገራችሁ፣ ፓስተር ቸር የተናገረው እውነት አይደለም። እውነቱ ወንጌል ይሰበካል። ወንጌል እንድንሰብክ ኢየሱስ ልኮናል። ታላቁ ተልኳችን ነው። በየአደባባዩ ልክ እንደ አባቶቻችን እንደነ ጳውሎስ፣ እንደነ ፒተር፣ እንደነ ጴጥሮስ ልንሰብክ፣ ወንጌልን ልንናገር ተጠርተናል። ስለዚህ እውነቱ ይሄ ነው። ስለዚህ ዲስከሬጅ እንዳትሆኑ፣ የእናንተ መንገር ነው ትክክል። ስለዚህ ወንድሜ ፓስተር ቸሪ እባክህ እያስተማርከው ያለው ትምህርት ወንጌልን የሚመታ አጌንስት ቱ ዘ ጎስፕል ኦፍ ጂሰስ ስለሆነ ፕሊዝ እንድትመለስ፣ በዚህ ጉዳይ ላይ በጥንቃቄ እንድታስተምር አደራልሃለሁ። ሌሎች የምታስተምራቸው ትምህርቶች ጊዜ ባገኘው ቁጥር ለመመልከት ሞክሬያለሁ። ጥሩ ናቸው። ስለ ትዳር የምታስተምረው በጣም ጥሩ ነው። እግዚአብሔር አምላክ ይባርክ። ግን በዚህ ላይ ግን ያለህ አቋም ትክክል አይደለም። ስለዚህ በጣም እንድታስብበት አደራ ጭምር እናገራለሁ። ስለዚህ የኦርቶዶክስ እምነት ተከታይ እህቶች ወንድሞች፣ በዚህ ካላችሁ እውነት ልንገራችሁ፣ መዳን በኢየሱስ ብቻ ነው። ከኢየሱስ ውጪ መዳን የለም። በሌላ መንገድ በስራችሁ በየትኛውም መንገድ መዳን አትችሉም። የትኛውንም ስራ ብትሰሩ አትድኑም። በየትኛውም መንገድ ብትሄዱ፣ በማርያም ብትመጡ፣ በመላእክት ብትሄዱ፣ እንደገና በቅዱሳን ሰማዕታት ሁሉ ጻድቃን ሁሉ በምትሏቸው ሁሉ ብትሄዱ መዳን የለም። መዳን የሚገኘው ስለኔና ስለናንተ በቀራንዮ መስቀል ላይ ደሙን ያፈሰሰው ህይወቱን የሰጠን የኃጢአታችንን ስርየት በደሙ የሰራልን ስለኔና ስለናንተ የተጨነቀ እሱ የኛን ሁሉ ኃጢአት ወስዶ እሱ ኃጢአት ሆኖ እኛን ጻድቅ ያደረገን ኢየሱስ ነው። ስለዚህ መዳን በእሱ ብቻ ነው። ወደ እሱ ብትመጡ ህይወት ይሆንላችኋል። ወደ እሱ ብትመጡ ሰላም ይሆንላችኋል፣ ረፍት ይሆንላችኋል፣ የዘላለማዊ ህይወት ባለቤት ትሆናላችሁ። ስለዚህ ይችን መልእክት ለወንድሜ ፓስተር ቸርነትና እንዲሁም ደግሞ በሱ ዙሪያ ላሉ የሱን አቋም ለሚያራምዱ ለሚከተሉት እህቶች ወንድሞች ሁሉ ይድረስልኝ። ቺን ሼር አድርጉልኝ። ወዳችኋለሁኝ። ሜጋ ብለሽ